قدس اسم الله في العالم وتهتنا في القسم تعلق الملاتية قدس الله استمتعنا سمئية مريم سيونا وعيتم قائل عن لك الجمع سلام هاوي كان سلاح لكنا مسجنا هالي وهم يوكا كلا كنت قيدا بارك اللهم قدس اللهم يتعرق تقدس اسم الله تعلق اللهم أقراجنا وتكريسانا هاي مانو ساجنا طبق اللين عبونا زبا سماعات القدس مكرت مزامد سوكا ويطن الله بكاوكنا وبسماعكم وهبال في ساينا الزر اللعلاتنا هذا النعم حدق لنا وسعنا لك كما نهنا من الضعب بسر نتعانك ألا أرهنا أن وبالهنا بلو كسوة لك نيتي من قصة هاي الوثفاة العالم على سلامة قدس إبريا الملعاك وغزتنا عليهم سلام لك دنقل بهليناك ودنقل بهسلاك مرحبا طبعا سلام لك بركتا أنت ما سبقك لك أرسيك بفسه في السيط وعمل تتكى لك يا رسولك سعال وصلي مرتعوك ولك يسوس كرسطوس كما يسعى لك بسمع وولد ومنفس قدوس أهدو أملاك آمين وقت قدوك كقامي سنودوس يتسكت مغلجا ከክርስቶስ ፍቅር ማን ይለየናል መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ስላንተ ቀኑን ሁሉ እንገደላለን እንደሚታረዱ በጎች ተቆጠርን ሮሜ 8 35 እስከ 36 ቤተክርስቲያን ልዩ ልዩ ጸዋተ መከራን ሞትንና ስደትን የመቀበል ታሪኳ ዛሬ የተጀመረ ባይሆንም በአሁኑ ጊዜ የሰው ልጅ ይህንና መሰል መተኪያ የሌላቸው ህይወት የሚያጠፋና ስጋት ላይ የሚጥሉ ተፈጥሯዊ ሰባዊ ክብሩን የሚያረክስ ተግባራት እንዳይደገሙ ለማድረግ በሚጠረበት በዚህ ዓለም ችግሩ በተለይም በሀገራችን እየተባባሰ መቀጠሉ እጅግ ያሳስበናል ባሪሱ ዞን በሸካ ወረዳ ሶሊ ሚካኤል በዲገሎ ማርያም በሮቤ ደንቶ ደብረመጥማቅ ማርያም አብያተ ክርስቲያናት ላይ በተለያዩ ጊዜያት 36 እንዲሁም በሰዶ ዲገሎና ጤጀሎ በተባሉ ቀበሌዎች 28 ኦርቶዶክሳውያን ከየቤታቸው ተለቅመው ሰማዕትነት ሲቀበሉ ከነዚህ 7ቱ ሴቶችና 21ዱ ወንዶች ናቸው። በዚህ ጥቃት የሰባ ዓመት አዛውንትና የ25 ቀን ጨቅላ ህፃናት ይገኛሉ። ከጥቂት ቀናት በፊት በዲገሎ ማርያም ቤተክርስቲያን 5 ምዕመናን ሰማዕትነት ሰማዕታት ሲሆኑ የ3ቱ ምዕመናን ቤት ተቃጥሏል። በሮቤ ዴቶ ደብረመጥማቅ ቅድስት ማርያም አጥቢያ በአለ ድንግል ማርያምን አክብረው በመመለስ ላይ የነበሩ 3 ኦርቶዶክሳውያን ጨለማን ተገን ባደረጉ ገዳዮች ሰማዕትነት የተቀበሉ መሆኑን ከሀገረ ስብከቱ ሪፖርት ደርሶን ከሀዘናችን ገና ሳንጽናና ይባስ ተብሎ በማዕከላዊ ጎንደር ሀገረ ስብከት የጎንደር አብየ ጊዜ ኪዳነ ምሕረት ያቋቋም መምህር የሆኑት መምህር ፍስሐ አለሙ ባልታወቁ ግለሰብ በድንጋይ ተወግረው መገደላቸውና ህዳር 29 ቀን 2016 ዓ ም ከሌሊቱ 11 ሰዓት ላይ የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ የሆኑት በኩረት ጉሃን ዘራዳዊት ኃይሉ ባልታወቁ ግለሰቦች በጥይት ተመተው መገደላቸው በእጅጉ ከማሳዘኑም በላይ የጉዳዩ አሳሳቢነት የሚያረጋግጥ አድርጎታል። በዚህ መግለጫ በቅርብ የተፈጸሙትን ለማቅረብ ተሞከረ እንጂ ተመሳሳይ ግድያና ስደት፣ የንብረት ውድመትና መፈናቀል የየዕለት ዜናችን ከሆነ ሰነባብቷል። ለአብነት ያህልም በወለጋ፣ በጎንደር፣ በጎጃም፣ በወሎ በሰሜን ሸዋ በመሳሰሉት እየተፈጸመ ያለው ድርጊት መንግስትና ህገ መንግስት ባለበት ሀገር የውጭ ወራሪና ድንበር ተሻጋሪ ጠላት ሳይኖር ርስ በርሳችን በመናደርገው መጣፋፋት ሃይማኖት ተኩር ጥላቻዎች የንጹሃን ህይወት መቀጠፉና የሀገርን ሀብት ማውደሙ እኛም ሆነ በመላው ዓለም መፍቀር የሰብ ይሆኑ የሰባዊ ክብር አስጠባቂ ተቋማትን ሳይቀር ማሳዘኑ ቀጥሏል። ይሁንታ በታሪክ ከመመዝገቡም በላይ የዘጎች በህይወት የመንወር ከቦታ ቦታ ተንቀሳቅሶ የመስራት ያካልና የንብረት ደንነታቸው መጠበቅ የሃይማኖትና የእምነት ነጻነት መከበር
የዜጎች ሁለንተናዊ ደህንነት የመጠበቅና የማስጠበቅ ግዴታ ለባቸውን አካላት በሙሉ በመድርም ሆነ በሰማይ ተጠያቂ የሚያደርግ ጉዳይ ነው። እየተፈጠረ ባለው አስከፊ መከራ በጭካኔ የተሞላ ድርጊት ኃላፊነትና ተጠያቂነት ማጣት የዜጎችን ህይወት አካልና ንብረት የእምነት ተቋማትን መተኪያ የሌላቸው የተፈጥሮና ሰው ሰራሽ ቅርሶች መስዎችን ሲያወድም በሀገር ሁለንተናዊ ደህንነትና በህዝቦች ትስስር ላይ የፈጠረው አለመተማመን በቀላሉ የማይመለስ አደጋ ነው። ይህን እንደተጠበቀ ሆኖ ከተከሰተው ረሃብ፣ ድርቅ፣ የኑሮ ውድነትና ስራጥነት በተጨማሪ በየቦታው በተፈጠሩ አለመረጋጋቶችና ግጭቶች ምክንያት በርካቶች ቀያቸውን ለቀው መነኮሳት ገዳማትን ትተው ተሰደዋል። ወላድ እናቶች፣ ህሙማንና አረጋውያን በህክምና ጦት እያለቁ ነው። ህፃናት፣ ወጣቶች ከጤናማ እድገት ከትምህርት ገበታ ተደናቅፈዋል። በመሆኑም ጉዳዩ ከሚመለከታቸው አካላት ግጭትና ከጦርነት ከርስ በርስ መገዳደል ወጥተው በህይወትና በውይይትና በምክክር በኃላፊነትና በተጠያቂነት ስሜት የታላቋን ሀገር መልካም ስምና ክብር እንዲሁም የዜጎቿን ሁለንተናዊ ደህንነት የመጠበቅና የማስጠበቅ ተግባር ቅድሚያ እንዲሰጠው በጥብቅ እናሳስባለን። ሁለተኛ፣ በቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ንጹሃን ምዕመናንና ተቋማት ላይ ያተኮሩ ጥቃቶች በአስቸኳይ እንዲቆሙ መንግስትና የሚመለከታቸው ሁሉ ዋስትና እንድትሰጡና ወንጀል ፈጻሚዎቹም ለፍርድ እንዲቀርቡ ድርጊቱን መላው ዓለም እንዲያወግዘው ቋሚ ሲኖዶስ በአጽንኦት ይጠይቃል። ሶስተኛ፣ ከቤተ ክርስቲያን አልፎ የሀገርና የዓለም ሀብት የሆኑ ቅዱሳት መካናት እንደ ዝቋላ ገብረ መንፈስ ቅዱስ፣ እንደ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም፣ እንደ አሰቦት ደብረ ወጋግ አቡነ ሳሙኤል ገዳምና አካባቢው፣ እንደ ደብረ ሩሃ ቅዱስ ላሊበላ ገዳምና አካባቢው የመሳሰሉ ሁሉ ታላላቅ አድባራትና ገዳማት አደጋ የተጋረጠባቸው በመሆኑ ልዩ ጥበቃ እንዲደረግላቸው በጥብቅ እናሳስባለን። በመጨረሻም በየቦታው የሚያጋጥሙ ተመሳሳይ ጥቃቶችን ለማስቀረት ይቻል ዘንድ የሚመለከታቸው አካላት ለጉዳዩ ልዩ ትኩረት በመስጠት ለቅድመ ወንጀል መከላከል ስራ ቅድሚያ በመስጠት ኃላፊነታቸውን እንዲወጡ እያሳሰብን ለቅድመ ወንጀል መከላከል ስራው መሳካትም በየደረጃው ያላችሁ ሀገረ ስብከት የስጋት መረጃዎችን ለሚመለከተው ሁሉ በማሳወቅ ግዴታቸውን እንድትወጡ በጥብቅ እናሳስባለን። በመጨረሻም ልዑል እግዚአብሔር አምላካችን ለሞቱት የተዋህዶ ኦርቶዶክሳውያን ወገኖቻችን አስበ ሰማዕታትን እንዲከፍልልን፣ ለወገኖቻቸው ሁሉ መጽናናትን እንዲሰጥልን፣ ስለ ስሙና ስለ ሰብአዊ ማንነታቸው በመከራና ስጋት ውስጥ ለሚገኙ ወገኖቻችን ሁሉ ጽናቱንና ብርታቱን እንዲሰጥልን፣ አጥፊዎችን እንዲገስጽልን፣ ስደትና ለመረጋጋትን እንዲያረቅልን፣ የሀገራችን አንድነትና ሰላም የቅድስት ቤተ ክርስቲያናችን ህልውና እንዲጠበቅልን የአምላካችን የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያን ይባርክ። ታኅሳስ 1 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ።